ይህ በእንዲህ እንዳለም ለበርካታ ዓመታት ያህል ቀንጡ ሕይወትን ሲመራ የነበረው የጁንታው ስብስብ አሁን ላይ ከዋሻ እየወጣ የገበሬዎችን ፍየልና ላም ዘርፎ እየበላ መሆኑ ተጠቁሟል። በዋሻና ገደላ ገደል ውስጥ የሚገኘው የጁንታው ቀሪ ቁንጮ አመራርና ጥቂት ተላላኪዎች በገጠሩ አካባቢ ከሚገኙ የማህበረሰብ ክፍሎች ላምና ፍየል እንዲሁም የድጋፍ እህል ዘርፈው እየበሉ መሆኑን በተለያዩ ግንባሮች ጁንታውን በማሰስ ላይ የሚገኙ የ20ኛና 12ኛ ክፍለ ጦር የሰራዊት አባላትና አመራሮች ተናግሯል። ህብረተሰቡን ወያኔ ነገ ጠዋት ሲመለስ ይተካላቸዋል እያለ ከብቶችን፣ በጎችን እንደዚሁም ደግሞ ከእርዳታ የሚያገኘውን ዱቄት በመዘረፍ ላይ ይገኛል። ያው ወደ ዘረፋ ስራ ነው የገባውና አንዳንድ ጊዜ እንደውም የህብረተሰቡ ክፍል እርዳታ ሰጣችሁን አልሰጣችሁን እኮ ትርጉም የለውም የሚል አይነት ሀሳብም ይሰጡናል። ስለዚህ ዞሮ ዞሮ ያው አይን ያወጣ ውንብድናና ዘረፋ ነው ተያይዞት ያለ በዚህ አካባቢ ማለት ነው። የጁንታውን ርዝራዦች እግር በእግር እየተከታተሉ ከዋሻ በማውጣት ላይ የሚገኙት እነዚህ የሰራዊቱ አባላትና አመራሮች እንደገለጹት ጠላት የሚበላውን በማጣቱ የማይፈነቅለው ድንጋይ የለም። መከላከያ ሰራዊቱ በትግራይ ክልል ከሚገኘው ኮማንድ ፖስት ጋር በመቀናጀት ባከናወነው ተግባር በሽሬ አዲግራትና አክሱም ከተሞች ያሉ አገልግሎት ሰጪ ተቋማት ሙሉ በሙሉ አገልግሎት እንዲሰጡና ወንጀለኞችንና ዘራፊዎችንም ለሕግ ማቅረብ መቻሉን የጊዜያዊ መስተዳደሩ አመራሮች ገለጹ። ውብሸት አንበሴ ተጨማሪ ዘገባ አለው። በትግራይ ክልል አስተማማኝ ሰላምን ለማስፈን በስፍራው የሚንቀሳቀሰው ሰራዊታችን በኮማንድ ፖስት እየተመራም የማህበረሰቡን ሰላም ለማስጠበቅ በትኩረት እየሰራ መሆኑን በተለያዩ ዞኖች የሚገኙ የጊዜያዊ መስተዳድሩ አመራሮች ተናግረዋል። ከሕግ ማስከበር ዘመቻው ወዲህም በየአካባቢው አንጻራዊ ሰላም መታየቱም ተገልጿል። በክልሉ የሰሜን ምዕራብ ዞን ጊዜያዊ አስተዳደር ዶክተር ቴዎድሮስ አረጋይ እንደተናገሩት ሰራዊቱ ከህዝቡ ጋር ተቀናጅቶ በመስራቱ ዘራፊዎችንና ሌቦችን ለሕግ ለማቅረብ የተቀናጀ ስራ ተሰርቷል። ኮማንድ ፖስቱ ከተቋቋመ ጊዜ ጀምሮ ጊዜያዊ አስተዳደሩ እግር በሁለት እግሩ እንዲቆም ያደርገው የመከላከያ ሰራዊታችን እርዳታ ነው። ስለዚህ መከላከያ ሰራዊት ከመጀመሪያው ጊዜ ጀምሮ ወንጀለኞች፣ ሌቦች ተገቢውን ቅጣት እንዲያገኙ ቀን ተቀን ከጊዜው መስተዳድሩ ጋር እየሰራ ይገኛል። በውጭ ሀገር ሆነው ህዝቡን በሐሰት መረጃ የሚያወናብዱና የሚመርዙ ግለሰቦች ማህበረሰቡን የመበጥበጥ ስራቸውን እንዳላቋረጡ የጠቆሙት ደግሞ የምስራቅ አዊ ዞን ጊዜያዊ አስተዳደር አቶ ኃይለስላሴ ገብረ መስቀል ናቸው። እሱ ሸሽቶ ዋሻ ላይ ተደብቆ ዋሽንግተን ዲሲ ከተደበቀ በኋላ አንተ ውጣልኝና አንተ ከተሰዋህ በኋላ እዚህ መጥቼ እኔ ስልጣን ልያዝ ይባላል እንዴ? በማህበረሰቡ ውስጥ ተዘክስገው የሚገኙ የጁንታውን አባላት በመለየት በክልሉ ሰላምን የማስፈን ስራ በትኩረት እየተሰራ መሆኑን የገለጹት ደግሞ የአክሱም ከተማ ጊዜያዊ አስተዳደር ተወካይ አቶ አስገዶም ስዩም ናቸው። ከመከላከያ ኮማንድ ፖስት ሆነን ከሚመለከተው አካል ሆነን ቅዳሜ ማነው አልዋልታ ወሬ ማወራው፣ ማነው ዝርፊያ ላይ የምሳመራ የሚለው እዛ እየገመገምን እየፈታን ነው የምንሄደው። አሁን የተሻለ ሁኔታ ነው ያለ። የ33ኛ ክፍለ ጦር ምክትል አዛዥ ኮሎኔል ኤርቃሎ ደከቱ በበኩላቸውም የመከላከያ ሰራዊቱ በተለያዩ አካባቢዎች የተጠናከረ አሰሳ በማድረግ ወንጀለኞችን ለሕግ እያቀረበ እንደሚገኝ አንስተዋል። ለማህበረሰቡ ሰብአዊ እርዳታዎች በፍጥነትና በፍትሐዊ መንገድ እንዲዳረስ መከላከያ ሰራዊቱ ተባብሮ እየሰራ መሆኑም ተገልጿል። ጁንታው በገጀራና ሳንጃ በተኙበት ደረታቸውን በሳንጃ እንደወጋቸውና እጃቸውን እንደቆረጣቸው የጥቃቱ ሰለባ የሆኑ የሰራዊት አባላት ተናገሩ። አባላቱ ቀን ላይ አቅመ ደካሞችን ሲያግዙ ውለው ደክሞ በተኙበት የጁንታው አባላት በር ሰብሮ በመግባት ግፉን እንደፈጸሙባቸው ጠቁሟል። በጁንታው ቡድን እጃቸውን በገጀራ የተቆረጡትና ደረታቸውን በሳንጃ የተወጉ እነዚህ የሰራዊታችን አባላት እንደተናገሩት ህወሓት ያደረሰው ግፍና በደል ወደር የሌለው የአረመኔነት ማሳያ ተግባር ነው ብለዋል። በሰው ዘር ላይ ግፍ የፈጸመው ይህ አረመኔ ቡድን እጅግ አሰቃቂ በሆነ መንገድ ጭፍጨፋና አካል የማጉደል ስራ መስራቱንም አባላቱ ተናግረዋል። የጁንታው ቡድን ከከተማ ብዙ ኪሎ ሜትሮችን አርቆ የቀበረውን የሀገር ሀብትና የነዳጅ ዲፖ የመከላከያ ሰራዊቱ እያደረገ ባለው አሰሳ ማግኘቱ ተገለጸ። የ25ኛ ክፍለ ጦር ምክትል አዛዥ ኮሎኔል ከበደ ሁሴን እንደገለጹት ጁንታው በሀገር ሀብት ላይ ያካሄደው ዘረፋና ያደረሰው ውድመት ፍጹም ለህዝብ የማያስብ አረመናዊ ቡድን ስለመሆኑ ተጨማሪ ማሳያ ነው ብለዋል።
በሌላ ዜና ጁንታው ከሽሬ ከተማ ማረሚያ ቤቶች እንዲወጡ ያደረጋቸው ታራሚዎች ወደ ዝርፊያና የሌብነት ተግባር ቢሰማሩም በሕግ ማስከበር ስራው በቁጥጥር ስር እየዋሉ እንደሚገኙ የ253ኛ ብርጌድ ዋና አዛዥ ኮሎኔል ሙላው ጥላሁን ተናግሯል። ብርጌዱ የአክሱምና ሽሬ ኤርፖርቶችን ጨምሮ የተለያዩ ተቋማትን በመቆጣጠር በከተማ ውስጥ የሚገኙ ታጣቂዎችን ትጥቅ በማስፈታት በሽሬ ከተማ ሰላምን በማስፈንና የማህበረሰቡን ሰላም በማስጠበቅ ከጁንታው የጥፋት ተግባር የታደገ መሆኑንም ኮሎኔል ሙላው ጥላሁን ገልጸዋል። የብርጌዱ አመራርና አባላት በበኩላቸው ቀሪ የጁንታው ርዝራዦች ለሕግ እስኪቀርቡ አሊያም ተደምስሰው እስኪያልቁ ድረስ ረፍት እንደማይኖራቸው ገልጸዋል። በመተከል ዞን የሚገኘው ኮማንድ ፖስት ከማንዱራ ወረዳ ነዋሪዎች ጋር በወቅታዊ ሀገራዊ ጉዳይና በአካባቢው የጸጥታ ሁኔታ ላይ ያተኮረ ውይይት አደረገ። አጥፊውን ኃይል ከህብረተሰቡ በመነጠል በተወሰደው እርምጃ በርካታ አባላት መደምሰሳቸውን የተቀናጀው ግብረ ኃይል አባል ብርጋዲየር ጄኔራል አለማየሁ ወልዴ ተናግሯል። ሰራዊቱ የተሰጠውን ግዳጅ በፍጹም ህዝባዊነትና በጀግንነት እየተወጣ እንደሚገኝም ብርጋዲየር ጄኔራል አለማየሁ ወልዴ ጠቁመዋል። በመተከል ዞን የማንዱራ ወረዳ ኮማንድ ፖስት ሰብሳቢ ሌተናል ኮሎኔል ይመር አባተ በበኩላቸው ሰራዊቱና ህብረተሰቡ እጅና ጓንት ሆኖ በመስራታቸው በወረዳው አንጻራዊ ሰላም ማስፈን መቻሉን ገልጸዋል። በውይይቱ ከተሳተፉት የማንዱራ ወረዳ ነዋሪዎች መካከል ወይዘሮ ዳሳሽ ደስታይና ወይዘሮ ባዩሽ ዘገየ በሰጡት አስተያየት በተፈጠረው አንጻራዊ ሰላም በወረዳው ተዘግተው የነበረው አገልግሎት ሰጪ ተቋማት ተከፍተው ለአካባቢው ህብረተሰብ አገልግሎት መስጠት መጀመራቸውንና ይህም ተጠናክሮ መቀጠል እንዳለበት ጠቁመዋል። በተመሳሳይ ዜና በአማራ ብሔራዊ ክልላዊ መንግስት አዊ ዞን ጓንጓ ወረዳና በቤንሻንጉል ጉምዝ ክልል መተከል ዞን ድባጤ ወረዳ አዋሳኝ የሚኖሩ ህዝቦች የእርቀ ሰላም ኮንፈረንስ አካሂደዋል። የኮንፈረንሱ ተሳታፊዎች የሁለቱን ህዝቦች የቆየ የአብሮነት እሴት ለማስቀጠል እንደሚሰሩም ገልጸዋል። የህዝቦችን አብሮነትና ሰላም የማይፈልጉ ኃይሎች መኖራቸውን የገለጹት የጓንጓ ወረዳ አስተዳዳሪ አቶ ደስታ አለሙና የድባጤ ወረዳ አስተዳዳሪ አቶ ሙላለም ዋውያ በቀጣይም የአካባቢው ነዋሪዎች ከጸጥታ ኃይሉ ጋር በመሆን ለሰላም መስፈን በትኩረት መስራት እንደሚጠበቅባቸው ተናግሯል። ዘገባው የፍጹም ከተማና የሁሴን ካሳሁን ነው። ሰብአዊነትና ፍቅር ለትግራይና መተከል በሚል መሪ ሐሳብ የተቋቋመው የድጋፍ አሰባሳቢ ኮሚቴ ከመተከል ዞን ድባጤ ወረዳ ጋሊሳ ቀበሌ ለተፈናቀሉ ዜጎች የመጀመሪያ ዙር ድጋፍ አደረገም። ኢትዮጵያዊነት መደጋገፍና መተባበር መሆኑን የገለጹት የድጋፍ አሰባሳቢ ኮሚቴ መተከል ዞን አስተባባሪ ወይዘሪት ሜሮን ታደሰ ድጋፉ በውጪ ሀገር ከሚኖሩ ትውልደ ኢትዮጵያውያንና ሀገር ውስጥ ከሚኖሩ ዜጎች የተሰበሰበ መሆኑን ተናግረዋል። ተፈናቃዮችን ወደ መኖሪያ ቀያቸው ለመመለስ የሀገር መከላከያ ሰራዊት እያደረገ ያለው ርብርብም የሚደነቅ መሆኑን ወይዘሪት ሜሮን ታደሰ ገልጸዋል። የቤንሻንጉል ጉምዝ ክልል ቀይ መስቀል ማህበር አስተባባሪ አቶ ሽባባው አሰጌም ድጋፉን ከተረከቡ በኋላ እንደተናገሩት በጋሌሳ ቀበሌ ከ11,000 በላይ ተፈናቃዮች እንደሚገኙ ጠቁሞ ተፈናቃዮች በሚገኙባቸው አካባቢዎች በሙሉ ድጋፉን ለማድረስ ሰራዊቱ ከጎናችን ነበር ብለዋል ሲል